ከአንድ ነጥብ አምስት ሚሊየን ብር በላይ የያዘ ሰው አውቶማቲካሊ ቮይድ ነው፣ ይወረሳል ገንዘቡ። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። ይሄን እንድታቁት። ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። አንደኛ ብላክ ማርኬት፣ ሁለተኛ አየር መንገድ። ከዛሬ ጀምሮ በአስቀመጥ ማቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይችል በአየር መንገድ ጥብቅ ሴኩሪቲ ይደረጋል። በቦርደር አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። ኮራፕሽን እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር የምታስቡትን እድገት እናመጣ አንችልም። ቢኮዝ ሌቦች ኢንቨስት አያደርጉ፣ ወረቀት ያከማቻሉ። በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም። ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ለኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው። ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ የምትቀይሩ ሰዎች ደግሞ በእናንተ አካውንት ስለሆነ ውሰዱት ገንዘቡን። አትሊስት ዲስትሪቢሽኑ ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ በተለያየ ሰው አካውንት ከሆነ ፌርም ባይሆን ሰምሃው ስርጭቱን ስለሚያበዛው ከጥቂቶች ስለሚያስወጣው ጥሩ ነው። እሱም በኢህአደግ ዘመን የነበረው አጠቃላይ የመቶውም የአምሳውም ተደምሮ የአሁኑን የአስር ብር ኖት አያክልም። ቁጥሩ በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ ኢንፍሌሽን ላይ አላግባብ የተረጨ ሀብት አንዱ ኮር ፕሮብለም ለኢንፍሌሽን እሱ ነው። ማኪያቶ በአምስት ብር ጠጥቶ አስር ብር ቲፕ ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት አምስት ብር የሌለው ሰው ያለበት ሀገር ሲሆን እነዛ ማኪያቶ አቅራቢዎች ለአምስት ብር ማኪያቶ አስር ብር ቲፕ የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካለምንም ችግር የእነሱ አሰስመንት አንዱ የሰው ቁጥርና የመክፈል አቅም ስለሆነ ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያው ያገኘንበትን መንገድ የራሱ ችግር ስላለበት የኢንፍሌሽን ቁጥጥርን በከፍተኛ ደረጃ ቻሌንጂንግ አድርጎት ቆይቷል ላለፉት ሁለት ዓመታት። ይህንን የምንፈታበት ምርት ከማምረት በተጨማሪ የኖት ለውጡ ይህንን ለመቀየር በከፍተኛ ደረጃ እድል ይሰጣል የሚል እምነት እና ሀሳብ ያለ። ከዚህ ውጭ በቅርቡ ናሽናል ባንክ ያወጣው ህግ ከ200,000 ብር በላይ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያው ይገባችኋል ፐርፐዙ ሌብነት ለመቀነስና ቅድም ያልኳቸውን የኢኮኖሚክ ስብራት ለመከላከል ስለሚያግዝ ነው። ሁለተኛው ከ1.5 ሚሊዮን ብር በላይ የያዘ ሰው ህገወጥ ነው የሚል፣ በአሁኑ ዝውውርም ከ1.5 ሚሊዮን ብር በላይ የያዘ ሰው አውቶማቲካሊ ቮይድ ነው፣ ይወረሳል ገንዘቡ ይወረሳል። መከላከያ ከወረሰው መከላከያን ለማጠናከር እንጠቀምበታለን። ለእኛ ስጡን መከላከያዎች፣ ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ የምንፈልገው ህገወጥ ገንዘብ ይጠፋ ብቻ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የሴኩሪቲ ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት አሰስመንት ነው ያለን። አሁንም ህገወጥነትን የሚያስፋፉ ባንኮች አሉ፣ ፎርጅድ የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ እቅድ ያወጣ ነው። በእያንዳንዱ ብራንች የሚታይም የማይታይም የሴኩሪቲ ተቋማት አሉን። ቨርቹዋሊም ፎሎ እናደርጋለን፣ ፊዚካሊም ፎሎ እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። ይሄን እንድታቁት። ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንድሰሩ የምንፈልገው አንዲት ብር ፎርጅድ፣ ለምሳሌ ፎርጅድ ናሽናል ባንክ ከእናንተ ሲቀበል በማሽን ብቻ ሳይሆን በሰውም ቼክ ያደርጋል። ሳምፕል ብቻ ሳይሆን እያንዳንዷን ብር ቼክ ያደርጋል። ከየትኛውም ባንክ አልፎ የመጣ ፎርጅድ ካለ ስለዛች ገንዘብ አለ የምንነጋገረው። ከዛ ባሻገር ይሆናል ንግግሩ ማለት ነው። እያንዳንዱ ባንክ እንደ ተራ ሚሽን ወስዶት እንዳይንቀሳቀስ
ከወዲሁ በጥንቃቄ እንድታስቡ ታሳስባችሁ ፈልጋለሁ። ጠንከር ያለ እርምጃ በመውሰድ ስለምናስተካክል ባንኮች ማጭበርበር የሚባል ነገር አይሰራም። ምታጭበርብሩ ከሆነ ለማጭበርበር የውጭ ባንኮች ይምጡና ይስሩት። ማገድ አያስፈልገንም፣ ፊንቴክ ምናምን ለመጨነቅ አያስፈልገንም። ሞባይል ባንክ ይፈጠር። እናንተን ፕሮቴክት ማድረግ ያስፈልገው የሀገር ኢኮኖሚ እንዳይጎዳ ባለቤት ሆናችሁ ታግዛላችሁ የሚል እምነት ስላለን፣ ያን ማድረግ ካልቻላችሁ የባለቤትነት ስሜት ከሌለ ኬንያ ገባ ደቡብ አፍሪካ ለውጥ የለው። ያን በፖሊሲ አንከላከልም ማለት ነው። ፎርጅድ ገንዘብ፣ ህገወጥ ገንዘቦች፣ የጸጥታ ተቋማት ባወጣችሁ ትቅድ መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚው የምናረጋጋበት መንገድ እንከተላለን። ከባንኮች የምንፈልገው አሁን በወጣው መመሪያ መሰረት በውይይት የምናስተካክለው ካለ እንደተጠበቀ ሆኖ በዚያ መመሪያ መሰረት ብቻ መፈጸም ነው ትራንዛክሽኑ። ከዛ ውጭ ያለ ማንኛውም ፈጠራ የታከለበት ሌብነት እንደርስበታለን። ስንደርስበት ጠንከር ያለ እርምጃ እንወስዳለን። ከሴኩሪቲ ተቋማት አንጻር አንደኛ አሁን አቤ እንደነሳው ብላክ ማርኬት ያው ቅድ ወጥቷል፣ ዝግጅት ተደርጓል። ብላክ ማርኬት ባሁን ብዙ አይጠቅምም። ብላክ ማርኬት ገንዘብ ወስዶ ነው ዶላር የሚሰጠው። ያ ያከማቸው ብር ወረቀት ከሆነ we don't mind ዶላሩ ቢሄድ፣ ግን ያከማቸውን ብር የሚያስገባበት ባንክ ካለው ነው ችግር ያለ። ለምሳሌ 1 ሚሊዮን ዶላር በ30 ሚሊዮን ብር ቀይሮ ያ 30 ሚሊዮን ብር ወረቀት ከሆነ ጉዳቱ ግማሽ ነው። ጉዳቱን የሚያጠነክረው 30 ሚሊዮን ብር ባንኮች ተቀብለው በአዲሱ የብር ልውውጥ ውስጥ እድል ካገኘ ብቻ ነው። እና ሎ ኢንፎርስመንት ኤጀንሲስ አንደኛ ብላክ ማርኬት፣ ሁለተኛ አየር መንገድ ከዛሬ ጀምሮ በአስቀመጥነው አቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይችል በአየር መንገድ ጥብቅ ሴኩሪቲ ይደረጋል። በቦርደር አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። በነዳጅ ቦቴ የሚሆን በምግብ መንገድ በተለያየ መንገድ ገንዘቡ እንዳይገባ ሎ ኢንፎርስመንት ኤጀንሲስ በወጣው ዕቅድ መሰረት ከመነሻው ጀምሮ ሰፊ ጥበቃ ያደርጋሉ። ከወረሱ ይወስዱታል። አንፈልገውም እኛ ገንዘቡን። ወርሰው ሎ ኢንፎርስመንት ኤጀንሲስ ይጠናከሩበታል። ገንዘቡ ለመንግስት ገቢ ነው ብሎ መዘናጋት አያስፈልግም። በዚህ ጉዳይም የሚተኛ ወታደር ፖሊስ ካለ በሀገር ሉዓላዊነት ላይ መደራደር መሆኑን ማሰብና የሚያስጠይቅ መሆኑን ከግምት ማስገባት። ድንገተኛ ፍተሻዎች ይካሄዳሉ። በተለያየ በመጠረጠራቸው ቦታዎች፣ በግለሰብ ቤት የሚሆን ንግድ ቦታ ድንገተኛ ፍተሻዎች ይካሄዳሉ። መስተካከል ስላለበት ኢኮኖሚው ወጣ ወጣ ያሉ ሜጀሮች እንወስዳለን። በድንገተኛ ፍተሻዎች ሎ ኢንፎርስመንት ኤጀንሲስ ግልጽ እቅድ አላቸው። በዚያ መንገድ የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይህ እንዲሆን ምናልባት አባ ያነሳውን በተወሰነ ደረጃ እኛም ጋር አከራካሪ ጉዳይ ስለሆነ የኔ ፍራቻ የነበረው ባንኮች ኖቱ በጣም ብዙ ስለሆነ እንደዛኛው ጊዜ አይደለም፣ ያኛው ኖቱ ትንሽ ነው። አሁን ብራንች የጨመረ ቢሆንም ያሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ አካውንት መክፈት በራሱ አሁን ካለው ዳብል ሊያደርግ ይችላል የሚል ግምት ነው ያለን። ለማስተናገድ ተቸግራላችሁ የሚል ስጋት ስለነበረን ነው። ዋናው ስራው የሚያልቀው ባንዶር ነው። ካንዶር በኋላ ያለው የትናንሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ ባንዶር ውስጥ ከመቶ ሺህ ብር በላይ ያለው ማንኛውም ሰው አካውንት ከፍቶ የሚጨርሰው በዚህ ወር ይሆናል። አንድ ሁለተኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ አካውንት ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው አካውንት የሚገባው። አንደኛ አካውንት የሚከፈተው፣ ሁለተኛ ባመጣው ሰው ስም አካውንት የሚከፈተው። ምን ማለት ነው? አትሊስት ትክክል ባልሆነ መንገድ የተሰበሰበ ሀብት ካለም ይሰራጭልን። ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ የምትቀይሩ ሰዎች ደግሞ በእናንተ አካውንት ስለሆነ ውሰዱት ገንዘቡን። አትሊስት ዲስትሪቢሽኑ ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ በተለያየ ሰው አካውንት ከሆነ ፌርም ባይሆን ሰምሃው ስርጭቱን ስለሚያበዛው ከጥቂቶች ስለሚያስወጣው ጥሩ ነው። እሱም ጥሩ ማለት ንጽጽር ነው። እንግዲህ የሚቻለው የሚፈለገው ፉሊ ህጋዊ ማድረግ ነው።
ይሄን ለማድረግ ደግሞ የእያንዳንዱ ዜጋ ቁርጠኝነት ያስፈልጋል። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግረውን ኢንፍሌሽን ለማስተካከል እንደመጣ አስቦ፣ እያንዳንዱ ፖሊስና መከላከያ ይህንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቦ፣ አንችልም፣ ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ስብራት ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የኢንፎርሜሽን ሴንተርና የፖሊስ ባለው የኢንፎርሜሽን ሴንተር በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ ከስተመር መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ይሄን በትብብር በአንድ ወር በተሳካ መንገድ ከሰራን ብዙ ኢሌጋል ልምምዶች ይቆማሉ። ባንክ ብቻ አይደለም፣ ካርታ የሌላቸው ባለቤቶቻቸው የማይታወቁ ህንፃዎች አዲስ አበባ ውስጥ አሉ። ትላልቅ ቪላዎች አሉ፣ ማን እንደገነባው አይታወቅም። 5-10 ተመሳሳይ ቪላ ገንብቶ ያስቀመጠ ሰው ብዙ ነው። አሁን የምትታዘቡ ከሆነ ሰው የሚኖርበት ቤት የለውም። አዲስ አበባ ውስጥ ከፍተኛ ቤት ችግር አለ። ሂዱና ሲኤምሲ አካባቢ ንዱ፣ ቤት እንዳለ ክፍት ነው። የተገነቡ ቤቶች ሰው የለባቸው፣ የተገነቡ ህንፃዎች ሰው የለባቸው፣ ሰው ደግሞ ቤት የለውም። ይህንን ሰውና ቤት ማገናኘት ያስፈልጋል። ማንም ይገንባው ማን፣ ቤት ባዶ መቀመጡ ለሀገር ኪሳራ ነው። ብዙ ክፍት ቤቶች አሉ ሰው የሌለባቸው እነሱ